ሰላም የፊደል ቲቺንግ ሚዲያ ቻናል ቤተሰቦች እንደምን አላችሁ? በዚህ ቻናል የአካውንቲንግና ፋይናንስ ትምህርቶች በዝርዝር ይተነተናሉ። እንዲሁም የዩኒቨርሲቲ የመውጫ ሞዴል ፈተናዎች በሰፊው ይቀርባሉ። ለዚህ ቻናል አዲስ የሆናችሁ የደወል ምልክቷን በመጫን ሰብስክራይብ ያድርጉ። ቤተሰብ የሆናችሁ ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ለሌሎች እንዲደርስ ያድርጉ። ውድ የፊደል ቲቺንግ ሚዲያ ቤተሰቦች ለዛሬ የአካውንቲንግና ፋይናንስ እንዲሁም ኮኦፐሬቲቭ አካውንቲንግ ኦዲቲንግ ተማሪዎች ይጠቅማል ያልኩትን ጥያቄ በክፍል 3 ይዤላችሁ ቀርቤያለሁ። በዋናነት ይህ ፈተና ከኮኦፐሬቲቭ አካውንቲንግ ኤንድ ኦዲቲንግ ተማሪዎች የተፈተኑት የወጣ ጥያቄ ነው። ግን ጥያቄው ለሁለቱም ዲፓርትመንቶች አስፈላጊ ነው ብዬ ስላመንኩበት ይዤላችሁ ቀርቤያለሁ። ይሄን ቪዲዮ ላይክ፣ ኮሜንት፣ ሼር በማድረግ ደወል ምልክቷን በመጫን ሰብስክራይብ እንድታደርጉ አበረታታለሁ። አብራችሁን ቆዩ። Let's start with question number 1. Time company uses perpetual FIFO system. It has the following data about item Z ይለናል። ታይም የተባለ ካምፓኒ አይተም Z የተባለውን አይተም በፐርፔቹዋል ኢንቨንተሪ ሲስተም በፊፎ የኮስት አሳምፕሽን ትሪት ያደረገ ነው ያለው። በዚህ መሰረት የሚከተሉት ዳታዎች ተሰጥተዋል። ኢንቨንተሪ ኦን ጃንዋሪ 1 ዩዥዋሊ ጃንዋሪ 1 ማለት ቢጊኒንግ ኦፍ ዘ ይር ማለት ነው። 5000 ዩኒት አለው። and unit cost per unit 10 ብር ነው። ጃንዋሪ 15 ሴልስ ትራንዛክሽን አለ፣ የግዢ ትራንዛክሽን ተፈጽሟል 1000 ያክል ዩኒት በ25 ማለት ነው። ሴልስ ስለሚል ትራንዛክሽኑ ይሄ 25 የሚለው ዩኒት ኮስት ሳይሆን ዩኒት ሴሊንግ ፕራይስ ነው የሚሆነው፣ ወይም ደግሞ ሴሊንግ ፕራይስ ፐር ዩኒት ማለት ነው። ፌብሩዋሪ 10 ፐርቼዝ ትራንዛክሽን አለው፣ የግዢ ትራንዛክሽን አለው፣ የገዛው 3000 ዩኒት ነው የገዛው። ዩኒት ኮስቱ 20 ነው፣ ሚኒንግ ፐር ዩኒት 20 ነው የተገዛ ማለት ነው። ጁን 3 ሴልስ ትራንዛክሽን አለ፣ ሰኔ 3 6 ነው። ዩኒት ኮስቱ ደግሞ 25 ነው ይላል። ሴልስ ትራንዛክሽን ስለሆነ ሴሊንግ ፕራይስ ነው ማለት ነው። ፐር ዩኒት 25 ያሳየናል። given this data the question is the amount of cost of goods sold to be recorded in connection to June 3 ሴልስ ይለናል። ከሰኔ 3 ያሽ ጋር ተያይዞ ልንመዘግበው የሚገባ ኮስት ኦፍ ጉድስ ሶልድ ምን ያክል ነው ይለናል። ይሄን ኤክሰርሳይዝ ለመስራት ሌትስ ድራው ዚስ ቴብል። እንደምታዩት ይሄ ቴብል የመጀመሪያው ኮለምን ላይ ዴት ተቀምጧል። ዘን 3 ፓርቶች ያሉት ኮለምን ትሰራላችሁ። ፐርቼዝ፣ ሴልስ ኤንድ ኢንቨንተሪ ባላንስ ያለው። አንደር ፐርቼዝ 3 ኮለመኖች ይኖራሉ፣ ዩኒት፣ ዩኒት ኮስት እና ቶታል ኮስት። አንደር ሴልስ ደግሞ ዩኒት፣ ዩኒት ኮስት እንዲሁም ቶታል ኮስት ሴክሽን ይኖራቸዋል። ኢንቨንተሪ ባላንስ በተመሳሳይ ዩኒት፣ ዩኒት ኮስት እና ቶታል ኮስት ታስቀምጡና ዴቱን ሌትስ ስታርት ዊዝ ጃንዋሪ 1 ሚኒንግ ቢጊኒንግ ኦፍ ዘ ይር ማለት ነው። ጃንዋሪ 1 ባላንስ ነው ያለን፣ ቢጊኒንግ ኢንቨንተሪ ነው ያለን፣ ሽያጭ አይደለም ግዥም አይደለም። ኦልሬዲ ከባለፈው አመት ተርፎን ወደዚህ አመት የተሸጋገረ ባላንስ ነው ያለን። 5000 ዩኒት አለን፣ ዩኒት ኮስቱ 10 ነው። 5000 times 10000 50000 ቶታል ኮስት ይመጣል ማለት ነው። based on the given data ጃንዋሪ 15 እዚህ ጋር ቀኑ ጃንዋሪ 15 እናስቀምጣለን። ምንድነው ያለው ትራንዛክሽን ሴልስ ነው። ሴልስ የሚለው ኮለም ላይ 1000 ከየት ነው የተሸጠ ነው የተሸጠው በፊፎ ቴክኒክ ከሆነ ፈርስት ኢን ፈርስት አውት ነው። ፈርስት የገባው ነው መጀመሪያ የተሸጠው ማለት ነው። የነበረን ቢጊኒንግ ኢንቨንተሪ ነው። በመሃል ምንም ሌላ ግዢ አልነበረም። ሽያጩን የፈጸምነው ይሄ 1000 ዩኒት የተሸጠው 5000 ከነበረን ውስጥ ነው ማለት ነው። ይሄን 5000 ዩኒት ስንገዛ ደግሞ አንዷን ዩኒት በ10 ነበር የገዛነው። 1000 ታይምስ 10ን ያመጣናት ለምንድነው? ይሄ 1000 የመጣው እዚህ 5000 ውስጥ ስለሆነ ይሄን 5000 ስንገዛ ደግሞ በ10 ዩኒት ስለሆነ በ10 ብር ስለሆነ የገዛነው 10ን አመጣን ማለት ነው። 1000 ታይምስ 10 1000 ይመጣል። እዚህ ጋር ምንድነው? እዚህ ጋር ሴልስ ትራንዛክሽን ነው ብለን 25ን ሴሊንግ ፕራይስ ናት እቺ። ምክንያቱም እኛ ማወቅ የፈለግነው ኮስት ኦፍ ጉድስ ሶልድን እንጂ 1000 ዩኒቱን የሸጥንበትን ዋጋ አይደለም። የተሸጠበት ዋጋ ግልጽ ነው። 25 ሲባዛ በ1000 25000 ነው የሚመጣው። ነገር ግን 25000 የሸጥነው ኢንቨንተሪ ምን ያክል ኮስት ነበር ያወጣንበት ወይም ምን ያክል ነበር የተገዛው ነው። ናው እዚህ ባላንሳችን 5000 ነበረን 4000 ይቀራል። 1000 ኦልሬዲ ስለተሸጠ 4000 ታይምስ 10 40000 ይሆናል ማለት ነው። ወደ ፌብሩዋሪ 10 ስንመጣ ፌብሩዋሪ 10 ግዥ ነው። ግዥ ኮሎመን ላይ 3000 ያክል ዩኒት ገዝተናል። 3000 ታስቀምጣላችሁ። አንድ ዩኒት በ20 ነው ታይምስ 20 60000 ይመጣል። ሽያጭ የለም።
ነው ባላንሳችን ስናስቀምጥ ከዚህ በፊት የነበረን ባላንስ 4000 አለ በ10 ብር የገዛ ነው 40000 ዘን እንዳገባባቸው ነው እዚህ ጋር ደርድረን የምናስቀምጣቸው ፕሮሲጀሩን ጠብቀን ወይም ደግሞ ስቴፓቸውን ጠብቀን ባገባባቸው ሂደት መሰረት 4000 መጀመሪያ ይጻፋል ከዛ በኋላ የተገዛው የ3000 ዩኒት ነው 3000 ዩኒት በ20 60000 ይቀመጣል የመጨረሻው ትራንዛክሽን ሴልስ ነው ሰኔ 3 ሽያጭን የተከናወነው በተመሳሳይ ሴልስ ኮሎመን ላይ የሸጥነው 6000 ዩኒት ነው አሁን የ6000 ዩኒት ከየት ነው የተሸጠነው ጥያቄው ከዚህ በፊት 4000 ለብቻው አንዷን ዩኒት በ10 የገዛንበት አለን ሌላ ደግሞ 3000 ዩኒት አሁንም አንዱን ዩኒት በ20 የገዛንበት ሴክሽን አለን ሶ 4000 ፎር ሹር የመጣው ከመጀመሪያው ነው because first in first out ስለምንል 4000 ነው የሸጥነው ከዚህኛው የመጣ ባላንስ ነው ማለት ነው the remaining 2000 ደግሞ እዚህኛው የመጣ ባላንስ 4000 ከዚህኛው ካመጣ ነው በዚህ ወቅት አንዷን በ10 ነበር የገዛናት በ10 እናባዛለን ሶ 4000 ሲባዛ በ10 40000 ይመጣል 2000 ቀሪው 2000 ከየት ነው ያመጣ ነው 6000 ስለሆነ የተሸጠው 4000 ከመጀመሪያው ከሆነ the remaining 2000 ኔክስት ካለው ግዥ የመጣ ነው ከ3000 ማለት ነው 3000 ደግሞ ስንገዛ አንዷን በ20 ብር ነበር የገዛናት ናው 2000 ሲባዛ በ20 40000 ይመጣል ከዚህ ባላንስ ስንት ቀረን ኦልሬዲ የመጀመሪያው ተሽጧል 0 ቀረ ከሁለተኛው ግዥ ከ3000 2000 ስንሸጥ 1000 ቀረናል 1000 ታይምስ 20 ታይምስ 20000 ይመጣል ማለት ነው after this የኮስቶ የሴልስ ኮሎመናችን ቶታል ኮስቱን ስንደምር 10000 + 40000 + 40000 90000 ይመጣል ኮስት ኦፍ ኢንዲንግ ኢንቨንተሪ ለማውጣት የመጨረሻው ኢንዲንግ ላይ ያለን ባላንስ 20000 መውሰድ ነው ሶ ይሄ ኮስት ኦፍ ኢንዲንግ ኢንቨንተሪ ነው ይሄ ኮስት ኦፍ ጉድስ ሶልድ ነው በትን ጥያቄው የሚለን ሰኔ 3 ሽያጭ ላይ ልንመዘግበው የሚገባ ኮስት ኦፍ ጉድስ ሶልድ ነው ቤዝድ ኦን ሲዝ ሰኔ 3 ማለት ይሄ ነው ሰኔ 3 ያለን ኮስት ኦፍ ጉድስ ሶልድ ስንት ነው 40000 ሲደመር 40000 80000 so the answer will be C ማለት ነው okay question number 2 high dividends may increase stock values due to all of the following reason except ይለናል ይሄን ጥያቄ ከመስራታችን በፊት ስለ ዲቪደንድ እና ስለ ስቶክ ቫልዩ ሪሌሽንሺፕ እንዲሁም ስለ ኢንቨስተርስ ቢሄቨር አንዳንድ ነገሮችን ልበላችሁ እንደምታውቁት ኢንቨስተርስ ስቶክ ሲገዙ ወይም ደግሞ አንድ ካምፓኒ ላይ አክሲዮን ሲገዙ በሁለት መንገድ ትርፍ ለማግኘት ነው አንደኛው in the form of dividend ትርፍ ለማግኘት ነው ሁለተኛው in the form of capital gain ነው in the form of dividend የሚባለው የድርሻ ክፍፍል ሲኖር ካምፓኒው ትርፋማ ሲሆን በቂ የካሽ መጠን እጁ ላይ ሲኖረው በቂ ሪተርን ኤርኒንግ ባላንስ ሲኖረው ምክንያቱም ለሪኢንቨስትመንት ፐርፐዝ አዲኬት የሆነ ባላንስ ሪተርን ኤርኒንግ ካለው እንደዚሁም አዲኬት የሆነ ካሽ ባላንስ ካለው ኤርኒንግ ውስጥ ካገኘው ውስጥ የተወሰኑን ዲቪደንድ ብሎ ድርሻ ብሎ ያከፋፍላል ሌላኛው መንገድ ካፒታል ጌን ነው ካፒታል ጌን የምንለው የአክሲዮኑ ዋጋ ሲጨምር ለምሳሌ አንድ ኢንቨስተር አንዱን አክሲዮን በ100 ብር ገዝቶት ሊገባ ይችላል ነገር ግን ስሩ ታይም ካምፓኒው ዌል ፐርፎርም እያደረገ ሲሄድ የካምፓኒው የስቶክ ቫልዩ የጨመረ ሲሄድ የአንዱ ስቶክ ዋጋ 500 ብር ሊሸጥ ይችላል ሶ ከአንድ ስቶክ 400 ካፒታል ጌን አገኘ ይባላል ናው ይሄ ጥያቄ የሚለን ሃይ ዲቪደንድ ሲኖር የስቶክ ቫልዩ ይጨምራል due to all of the following reason በሚከተሉት ምክንያቶች ኤክሴፕት አንዱ ግን አይሆንም ነው የሚለን የሁለቱን ሪሌሽንሺፕ የዲቪደንድንና የስቶክ ቫልዩን ሪሌሽንሺፕ የሚገልጹ ሁለት ቲዮሪዎች አሉ bird in the hand theory እና tax preference theory ነው ዲቪደንድን የሚወዱ ዲቪደንድ ላይ ኢንተረስትድ የሆኑ ዲቪደንድ more certain ነው ዛን ካፒታል ጌን ብለው የሚያስቡ ኢንቨስተርስ bird in the hand theory ፎሎ ያደርጋሉ እንደነዚህ አይነት ኢንቨስተሮች ሃይ ዲቪደንድ ሲኖር የስቶኩ ፕራይስ እየጨመረ ይሄዳል ምክንያቱም more interested ስለሚሆኑ ማለት ነው ወደ ጥያቄያችን ስንመጣ ሃይ ዲቪደንድ የስቶክ ቫልዩ እንዲጨምር ምክንያት ይሆናል bird in the hand theory ነው እየተከተለ ያለው ጥያቄ ወይም ፎከስ ያደረገው የመጀመሪያው ቲዮሪ ላይ ነው due to all of the following except ይለናል number 1 ወይም A dividends are more certain than capital gain እውነት ነው ዲቪደንድ more certain ነው ወይም ደግሞ ካፒታል ጌን ይልቅ ዲቪደንድ less risky ነው ብሎ የሚያምኑ ኢንቨስተርስ ናቸው ብዙ ጊዜ ስቶክ ቫልዩ እንዲጨምር የሚያደርጉት dividends are used as a tool to minimize agency cost በኮርፖሬሽን ማኔጅመንት ላይ
በኤጀንቶችና ኤጀንት ምንላቸው በማኔጅመንቱና በሼርሆልደርስ መካከል የሚፈጠር የኢንተረስት ኮንፍሊክት ይኖራል ኤጀንሲ ፕሮብለም እሱን ሚኒማይዝ ለማድረግ በጣም ብዙ ኮስቶች ኢንከር ይደረጋሉ so if managers are pay high dividend ሼርሆልደሮች ጋር ያላቸው ሪሌሽንሺፕ ስሙዝ ይሆናል እንደሚፈልጉት አዘር ኢንተረስት ስለሆነ ይሄዱ ያሉት so የኤጀንሲ ኮስትን ሚኒማይዝ ለማድረግ ከሚያስችሉ መንገዶች አንዱ ዲቪደንድ ይሆናል ማለት ነው so ትክክል ነው ሁለተኛው ወይም ቢ higher dividends are used to signal higher expected future earning ነው እውነት ነው high dividend የሚከፍል ካምፓኒ high expected future earning አለው ብለን ወይም ደግሞ አመላካች ነው ይለናል ኢንዲኬተር ነው ይላል ይሄ እውነት ዲ higher dividend አለው companies to increase their proportion of external equity financing ይላል በመሰረቱ external equity financing ኮስት የሚባለው የፋይናንሲንግ አይነት ነው so high dividend መኖር ካምፓኒው የኤክስተርናል ኢኩዊቲ ፋይናንሲንጉን ፕሮፖርሽናሊ እንዲጨምር ያደርጋል ይለናል ይሄ የማይሆነው ምክንያት ነው so ትክክለኛው መልስ D ነው ማለት ነው question number 3 when counting cash on hand the auditor must exercise control over all cash and other negotiable assets to prevent ይለናል auditor on hand ያለውን ካሽ ካውንት ያደረገ ነው በዚህ የሥራ እንቅስቃሴ ላይ ኤክሰርሳይዝ ሊያደርጋቸው የሚገቡ ካሹንና ሌሎች ኔጎሺየብል የሆኑ አሴቶችን ፕሪቨንት ለማድረግ ወይም ደግሞ ለመከላከል ፕሮቴክት ለማድረግ ኤክሰርሳይዝ ሊያደርገው የሚገባ የትኛው አክቲቪቲ ነው ይለናል የመጀመሪያው ስርቆት ቴፍት ይለናል ኢንፋክት ዱሪንግ ካውንቲንግ ስርቆት ሊፈጸም ይችላል ነገር ግን አንድ ኦዲተር ካሽ ካውንት በሚያደርግበት ሰዓት አካባቢው ሁኔታው ለስርቆት አመች እንዳልሆነ አረጋግጦ የሚሰራው ስራ ስለሆነ ስርቆት የመፈጠር እድሉ ዝቅተኛ ነው ሶ ስርቆት ሊሆን አይችልም ማለት ነው ኢሬጉላር ኢንዶርስመንት መደበኛ ያልሆነ ሰነድ ማረጋገጫ ነው ይሄ ኦልሬዲ at the time of counting cash on hand ሊፈጠር የማይችል የአክቲቪቲ አይነት ነው ዲፖዚት ኢን ትራንዚት ይሄ ዲፖዚት ኢን ትራንዚት እኛ ያወራን ያለነው እጃችን ላይ ስላለ ካሽ ስለሆነ ሶስተኛው አይሆንም ሳብስቲቲዩሽን ይሄ ብዙ ጊዜ ሊፈጠር የሚችል ተት ነው ምንድነው ሳብስቲቲዩሽን ሆነ አንድ ያሉ ካሾችን ካውንት በመናረግበት ሰዓት የመቀያየር ቼንጆች የካሽ ቼንጆች ወይም ደግሞ የዝርዝር ካሽ ካሉ ገንዘቦች ካሉ የመቀያየር አንዱ ባንዱ ላይ የመደራረብ ሁኔታዎች ስለሚፈጠሩ በካውንቲንግ ወቅት አንድ ኦዲተር ጥንቃቄ ማድረግ ያለበት ካሉት አክቲቪቲዎች ሁሉም ላይ ጥንቃቄ ማድረግ አለበት ነገር ግን ሞር ትኩረት ሊሰጠው የሚገባ ሳብስቲቲዩሽን ስለሚባለው ሪስክ እንዳይፈጠር ጥንቃቄ ማድረግ አለበት ማለት ኦኬ question number 4 if a company uses the fair value method for accounting for an investment any change in the fair value are recognized ይለናል እዚህ ጋር ጥያቄው በመሰረቱ የተወሰኑ የክላሪቲ ችግር አለበት ምክንያቱም እዚህ ጋር የሚለን ኢንቨስትመንት ነው እንደምታውቁት ኢንቨስትመንት either debt investment ሊሆን ይችላል or equity investment ሊሆን ይችላል debt investmenትን በሶስት ከፍለን እናየዋለን የሂልድ ፎር ኮሌክሽን ኢንቨስትመንት የሚባል አለ እስከ ማቹሪቲ ዴቱ ይዘነው የምንቆይ ሁለተኛው ደግሞ ሂልድ ቱ ማቹሪቲ ኤንድ ሴሊንግ የሚባል እስከ ማቹሪቲ ዴቱ ይዘነው እንቆይ እንችላለን after a long time ደግሞ ልንሸጠው እንችላለን ወይም ደግሞ available for sale security የሚባለው ማለት ነው ሶስተኛው ትሬዲንግ ሴኩሪቲ ነው so at fair value ሜጀር የሚደረገው ትሬዲንግ ሴኩሪቲ እሱ ላይ የሚፈጠሩ አንሪያላይዝድ ጌን እና ሎሶች ኢንካም ስቴትመንት ላይ ሪፖርት ይደረጋሉ ነገር ግን ኢኩዊቲ ኢንቨስትመንት እዚህ ጋር እንደምታዩት ለምሳሌ ፎር አካውንቲንግ ፐርፐዝ ኢኩዊቲ ኢንቨስትመንት በሶስት ከፍለን እናየዋለን ሆልዲንግ less than 20% ከ20% በታች ሆልድ የተደረገ ከ20 እስከ 50% ባለው ሆልድ የተደረገና ከ50% በላይ ሆልድ የተደረገ ከ20% በታች ሆልድ የተደረገ ሴኩሪቲ በሁለት ከፍለን እናየዋለን ትሬዲንግ ሴኩሪቲ እና ነን ትሬዲንግ ሴኩሪቲ ተብሎ ቫልዩሽኑ በሁለቱም ኬዝ ፌር ቫልዩ ነው ቫልዩሽኑ ነገር ግን አንሪያላይዝድ ሆልዲንግ ጌን እና ሎሳቸው ፎር ትሬዲንግ ከሆነ ኢንካም ስቴትመንት ላይ ነው ሪፖርት የሚደረገው ፎር ነን ትሬዲንግ ከሆነ ግን other comprehensive income ነው ሰው ጥያቄው either debt investment ካለን እንግዲህ obviously debt investment ከሆነ ትሬዲንግ ሴኩሪቲ ነው የሚሆነው ፕሮፊት ኤንድ ሎስ የሚሆነው መልስ ይሆናል ማለት ነው ኢኩዊቲ ኢንቨስትመንት ካለ ግን ኢኩዊቲ ኢንቨስትመንት ትሬዲንግ ኢኩዊቲ ኢንቨስትመንት ካለ ደግሞ በተመሳሳይ ፕሮፊት ኤንድ ሎስ ይሆናል ነን ትሬዲንግ ኢኩዊቲ ኢንቨስትመንት ካለ other comprehensive income ይሆናል ሰው ጥያቄው ስተት ስለሆነ ይሄም መልስ ይሆናል ኤም መልስ ይሆናል ሲ መልስ ይሆናል question number 5 after using equipment for 5 years it is major part that is believed to increase life by 3 years is changed at a cost of 30,000
which of the following is correct about the effect of this cost ይለናል ምንድነው የ5 አመት ከተጠቀምን በኋላ ይሄን ኢኩፕመንት 5 አመት ከተጠቀምነው በኋላ ኢኩፕመንቱን አገልግሎት በ3 አመት ኤክስቴንድ ያደርጋል ተብሎ የታመነ የ330 ሺህ ያክል ኮስት ኢንከር ሆነ ይለናል ፒፒ ላይ ኦር ኢኩፕመንት ላይ in subsequent period ኢንከር የምናረጋቸው ኮስቶች በሁለት ተከፍለው ይታያሉ አንደኛው revenue expenditure ነው ሁለተኛው ደግሞ capital expenditure የሚባል አለ revenue expenditure የምንለው በአሴቱ useful life ላይ ለውጥ የማያመጣ የአሴቱ ፕሮዳክሽን ኦፕሬሽን ኳሊቲው ብቻ ወይም ደግሞ ኦፕሬሽናል ኤፊሺየንሲው ላይ ብቻ ለውጥ የሚያመጣ ከሆነ revenue expenditure ነው ሶ ኤክስፔንስ ሆኖ ፔሪድ ኮስት ሆኖ ሪፖርት ይደረጋል ካፒታል ኤክስፔንዲቸር ከሆነ ግን አሴቱ ላይ ካፒታላይዝ ይደረጋል ነው አማራጮቹ ስንመለከት ሶስቱም ኤ ቢ ሲም ተመሳሳይ ነገሮች ነው የሚያወሩት ሉክ ኢንክሪዝ ፔሪድ ኮስት ባይ 30000 ይላል ፔሪድ ኮስት ማለት ኤክስፔንስ ሆነ ማለት ነው ቢራሱ ኢንክሪዚንግ revenue expenditure ከሆነ ፔሪድ ኮስት ነው የሚደረግ ማለት ነው ሲ ኢንክሪዚንግ ጀነራል ኤክስፔንስን ይጨምራል ነው because እንደ ኤክስፔንስ ከመዘገብ ነው ፔሪድ ኮስት ከሆነ ኤክስፔንስ ነው የሚሆነው ማለት ነው ሶ ኤቢሲ አንድ አይነቶች ናቸው ዲን ተመልከቱ ኢንክሪዚንግ carrying values of the asset which means ካፒታላይዝ ይደረጋል ካፒታል ኤክስፔንዲቸር ነው because የአሴቱን የአገልግሎት ዘመን በ3 አመት ኤክስቴንድ ስላደረገው ሶ ትክክለኛው መልስ ዲ ነው ማለት ነው ኦኬ question number 6 before recording adjustment the balance of unearned rent revenue which is a liability account ነው before adjustment ባላንሱ 30 ሺህ ነው ይለናል after adjustment if this account shows a balance of 10000 after adjustment 10000 balance ቢያሳይ adjusting entry ምን ነበር ነው look unearned rent revenue ማለት unearned rent revenue ማለት liability account ነው before adjustment 30000 ያክል balance አለ liability ነው ማለት credit balance ነበረው now after adjustment ግን it decreased to at 10000 which means ይህ liability account በ20000 debited ሆኖ ነበር ማለት because በ20000 debit ከሆነ በ30000 ክሬዲት ከነበረው አሁን በ10000 ክሬዲት ባላንስ ይኖረዋል ማለት ነው unearned rent revenue በደቢት በ20000 ሲደረግ ያ ማለት unearned earn ያላደረግነው revenue እንደ liability መዝግበነው የቆየነው revenue አሁን earn ያደረግነው ከተባለ liabilityነቱ ይቀንሳል እዳነቱ ይቀንሳል ሶ በክሬዲት ቦታ ደግሞ revenue ይሆናል ማለት ነው ስለዚህ በክሬዲት ቦታ ሬንት revenue ብለን መዘግበዋል በዚሁ መሰረት ወደ አማራጮቹ ስንመጣ ቢ ዴቢት unearned rent revenue ዴቢት በመደረጉ ምክንያት ከ30000 ወደ 10000 ቀነሰ ማለት ነው አማውንቱ ያው 20000 ነው በክሬዲት ደግሞ ክሬዲት ሬንት ኢንካም ይደረጋል ለምንድነው ሬንት ኢንካም የምንለው unearned rent revenue ሆኖ የቆየው ቅድሚያ ገንዘብ ተቀበለናል ነገር ግን አገልግሎት አልሰጠንም ማለት ነው አሁን የ20000 ያክል አገልግሎት ሰጠን የ20000 አገልግሎት ስንሰጥ 20000 ሊያቢሊቲ ይቀንሳል ሬንት revenue ደግሞ ይጨምራል ይሄ በቀላል ኤግዛምፕል ስንማር ለምሳሌ የቤት ክራይ ቢሆን አንድ አከራይ 30000 ብር ቀድሞ ቢቀበል አገልግሎቱን ሳይሰጥ ነገር ግን ከሁለት ወር በኋላ unearned revenue ስንት ቀርቷል 10000 ቀርቷል ምክንያቱም የሁለት ወር አገልግሎት ስለሰጠ ሶ አከራይ የ20000 ወይም ደግሞ የሁለት ወር የቤት ክራይ አግኝቷል ማለት ነው ሬንት revenue 20000 ተደርጎ ይወሰዳል ሶ ትክክለኛው መልስ ቢ ይሆናል ማለት ነው question number 7 Jefferson company purchased a piece of equipment on January 1 2012 the equipment cost 60000 የequipment cost 60000 ነው and has an estimated life of 8 years and a salvage value of 8000 what was the depreciation expense for the asset for 2023 ይለናል under double decline balance method depreciation expense ነው እየጠየቅን ያለነው ሜተዱ double decline balance method ነው ኦኬ ይሄን ጥያቄ ለመስራት የዚህ አይነት ቴብል ድራው ታረጋላችሁ የመጀመሪያው ኮሎመን year ነው የ8 አመት ነው ሶ ከ2012 ጀምራችሁ እስከ 2019 8 አመት ያክል ይሆናል የ8 አመት አስቀምጣላችሁ የመጀመሪያው ኮሎመን beginning book value ነው then declining balance rate then annual depreciation accumulated depreciation ending book value ይኖረናል 2012 አሴቱን ስንገዛው አሴቱ የነበረው ኮስት 60000 ያክል ነው ሶ 60000 እናስቀምጣለን እዚህ ጋር
60,000 ዲክላይኒንግ ባላንስ ሬቱን ለማስላት የ8 ዓመት ስለሆነ ዩስፉል ላይፉ 8 ዓመት ስለሆነ ስትሬት ላይን ሬቱን ለማስላት ስትሬት ላይን ሬት የምንለው which is equal to 100 divided by useful life ነው የምናደርገው ዳብል ባላንስ ሬቱን በተመለከተ which is equal to የስትሬት ላይን ሬቱን ዳብል መውሰድ ነው ወይም ደግሞ በሁለት ማባዛት ማለት ነው 25% ይሆናል so 25% እናስቀምጣለን እዚህ ጋር ይሄ 25% ኮንስታንትሊ እስከ 7ኛው ዓመት ድረስ ይቀጥላል 8ኛው ዓመት መጨረሻው ላይ ዓመት ላይ በኤክሴፕሽናል ኬዝ ነው የምንሰራው so የመጀመሪያው ዓመት annual depreciation which is equal to 60,000 beginning book value times declining balance rate 25% ማለት ነው so 15,000 ይመጣል accumulated depreciation ማለት በየአመቱ ዲፕሪሺየት የሚያደርገው የዲፕሪሲዬሽን መጠን ድምር ማለት ነው so የመጀመሪያው ዓመት ላይ የመጀመሪያው ዓመት ዲፕሪሲዬሽን ጋር እኩል ይሆናል ending book value ማለት የነበረን ኦሪጂናል የነበረን ኮስት ሲቀነስ during the year የነበረው accumulated depreciation so 60,000 ሲቀነስ accumulated depreciationአችን 15,000 ነው 45,000 መጣ ወደ ሁለተኛው ዓመት ስንመጣ 2013 beginning book value ማለት የ2012 ending book value ነው so 45,000 ነው ማለት ነው now የሁለተኛውን ዓመት depreciation ለማስላትም ልክ እንደ መጀመሪያው ዓመት ምን እናደርጋለን 45,000 times 25% again now accumulated depreciation ለማስላት የባለፈው ዓመት ከዚህ በፊት የነበረን accumulated depreciation 15,000 plus በዚህ ዓመት ያለን annual depreciation 11,250 26,250 ይመጣል ending book value ለማስላት የነበረን original cost 60,000 ነው so 60,000 which is equal to 60,000 minus አሁን ያለን accumulated depreciation 26,250 አለ so ይሄን ከሰራን በኋላ ቀጣይ አመቶቹን እንዳለ በዚሁ መሰረት ወርታች መውረድ እንችላለን እኛ የተጠየቅነው የ2013 annual depreciation expense ነው so 11,250 ነው በዚሁ መሰረት 11,250 የሚለው መልስ ይሆነናል ማለት ነው ሌሎችን ኤክሰርሳይዝ ማድረግ ከፈለጋችሁ የለቀሪዎቹ አመት እዚህ ጋር አስቀምጬላችኋለሁ okay question number 8 A company issues its annual financial report with 1 month of the end of the year. This is an example of which enhancing quality of accounting information ይላል Intermediate Accounting 1 Chapter 1 ላይ Conceptual Framework for Financial Reporting Level 2 Qualitative Characteristics of Accounting Information በሁለት እንከፍላቸዋለን ይላል Fundamental እና Enhancing Quality ፋውንዳሜንታል የምንለው ሪሌቫንስ እና ፌዝፉል ሪፕሬዘንታቲቭ ነው ሶ ስለ ኢንሃንሲንግ ስለሆነ የምናወራው ይሄ ሪሌቫንስ የሚለው መልስ እንደማይሆን ግልጽ ነው ኮንፊርማቶሪ ቫልዩ ኢቭን የሪሌቫንስ የተባለው ፋውንዳሜንታል ኳሊቲ ኢንግሪዲየንት አይተም ስለሆነ ማለት ነው ሶ ይሄ ራሱ ኮንፊርማቶሪ ቫልዩ አይሆንም ቬሪፊያቢሊቲ እና ታይም ላይነስ ናቸው እንግዲህ ኢንሃንሲንግ ኳሊቲ የምንላቸው ጥያቄው የሚለን አንድ ካምፓኒ የመጨረሻው አመት ወር ያ ማለት ዩजुዋሊ ዲሴምበር ወር ላይ ፋይናንሻል ስቴትመንት ሲያዘጋጅ ኦር ኢሹ ሲያደርግ የትኛውን ኢንሃንሲንግ ኳሊቲ አሟላ እንላለን ነው ኦብቪየስሊ ይሄ ታይም ላይነስ የሚለው መልስ ይሆናል ማለት ነው question number 11 at the end of June 30 2022 the following items were reported by West Manufacturing Company ነው finished good inventory 500,000 ነው raw material 200,000 ነው work in process 100,000 ነው office supply ደግሞ 30,000 ነው እንደምታውቁት ማኒፋክቸሪንግ ካምፓኒ ሚኒመም 3 ኢንቨንተሪዎች አሉት finished good የምንለው ኢንቨንተሪ አለ which is available for sales ለሽያጭ ዝግጁ የሆነው ማለት ነው raw material ጥሬ ዕቃ ይኖረዋል work in process ላይ ያለ not finished ማለት ነው ያላለቀ አይተም አለው ሌላው ደግሞ ስፔር ፓርቶች እንዲሁም ደግሞ ሌሎች ኦፊስ ሳፕላይሶች ይኖራሉ lubricants and other spare parts የምንላቸው ይኖራሉ so ባላንስ ሺቱ ላይ ኢንፋክት 4ቱንም ሴፓሬትሊ ሪፖርት ማድረግ አለበት ነገር ግን ከተሰጠን አማራጭ አንፃር 3ቱን finished good raw material working processን በአንድ ሪፖርት ሊያደርገው ይችላል ስንደምራቸው 500,000 200,000 100,000 so ኢንቨንተሪ ብሎ በ800,000 ሪፖርት ያደርጋል ኦፊስ ሳፕላይስን ደግሞ በ30,000 ሪፖርት ማድረግ ይችላል so ከተሰጡት አማራጮች ትክክለኛው ሪፖርቲንግ መንገድ የሚሆነው A ነው ማለት question number 12 አበቡ is an employee in one of the factory owned by the government in Ethiopia
her monthly salary is birth 2600, she has a taxable allowance of 300 and a non-taxable allowance of 200, she earned an overtime of 100. What is the amount of tax deducted from አበቡ's earning? look መጀመሪያ የአበቡን gross earning እናስላ ጠቅላላ ገቢዋ ስንት ነው ስንል 2600 ቤዚክ ሳላሪ አላት እዚህ ጋር የተሰጠን ጊቭን አለ 300 ደግሞ አላዋንስ አላት እዚህ ጋር ታክሴብል አላዋንስ 200 ደግሞ ነን ታክሴብል አላዋንስ አላት ኦቨርታይም 100 አላት ጠቅላላ earning-ዋ 3200 ነገር ግን 3200 ላይ ግብር አትከፍልም because ነን ታክሴብል አላዋንስ 200 ስላላት ግብር የማይታሰብበት ገቢ ደግሞ ስላላት ሶ ታክሴብል ኢንካም ምንለው ታክስ የሚታሰብበት ገቢ ማለት ጠቅላላ ገቢ ሲቀነስ ታክስ የማይታሰብበት ገቢ ጠቅላላ ገቢዋ እዚህ እንዳሰላ ነው 3200 ነው 3200 ሲቀነስ ነን ታክሴብል ኢንካም ግብር የማይታሰብበት ገቢ 200 አለ 200 ሲቀነስ 3000 ናው ግብር ማስላት ይኖርብናል ኢምፕሎይመንት ኢንካም ታክስ ለማስላት በፕሮክላሜሽኑ መሰረት እችን ቴብል መጠቀም ነው እዚህ ጋር እንደምታዩት if ኢንካሙ ከ1651 እስከ 3200 ከሆነ የሚታሰበው 15% ነው ዲዳክቴብል የሆነ አማውንት ደግሞ አለ ባይ ዘ ዌይ ለእያንዳንዱ ብራኬት የተቀመጠው ዲዳክቴብል አማውንት በፎርሙላ ዲተርማይን የሚደረግ ነው በሌላ ጊዜ ይዤላችሁ መለሳለሁ ለዛሬው ግን በዚህ ብራኬት ውስጥ ያለ ገቢ 15% ይታሰብበታል 142 ብር 50 ሳንቲም ይቀነስበታል ነው ሶ ይሄ ሾርት ከት ፎርሙላ ነው 3000 ሲባዛ በ15% ሲቀነስ 142 ብር 50 ሳንቲም ሶ አበቡ ልትከፍለው የምትችለው የገቢ ግብር 370 ብር 50 ሳንቲም ነው ማለት ነው ትክክለኛ መልሳችን C ይሆናል ማለት ነው ኦኬ question number 13 any investment may be accounted for by fair value look any investment at fair value account የሚደረግ through profit and loss at fair value account የሚደረግና unrealized gain እና loss profit and loss statement income statement ላይ account የሚደረግ የትኛው የኢንቨስትመንት አይነት ነው ይለናል ከዚህ በፊት ስህተት ነው በያሳያችሁ ጥያቄ ላይ እንደገለጽኩት B obviously ትክክለኛ መልስ ይሆናል ትሬዲንግ ደብት ኢንቨስትመንት ትሬዲንግ ኢኩዊቲ ኢንቨስትመንት ከሆነ at fair value ነው አካውንት የሚደረገው unrealized gain እና loss income statement ላይ or profit loss statement ላይ ሪፖርት ይደረጋል ማለት ነው ሶ ትክክለኛው መልስ B ይሆናል number 14 all of the following are likely to result in lower dividend other things the same except ይለናል የሚከተሉት አንዱ lower dividend እንዲኖር ምክንያት አይሆንም የመጀመሪያው statutory restriction ይላል በህግ የተቀመጡ ግደባዎች ወይም ደግሞ ክልከላዎች ይለናል obviously በህግ የተቀመጡ ክልከላዎች ካሉ ዲቪደንድ አማውንት ሊቀንስ ይችላል liquidity constraint if ካምፓኒው የሊኩዊዲቲ ፕሮብለም ካለበት ለምሳሌ ዲቪደንድ ለመክፈል adequate የሆነ ካሽ ባላንስ adequate የሆነ ሪተንዲንግ ባላንስ ያስፈልጋል ሶ liquidity ፕሮብለም ያለበት ዲቪደንድ ሊከፍል አይችልም ሶ liquidity constraint አንዱ ምክንያት ሊሆን ይችላል debt covenants ይሄ ምንድነው የብድር ላይ የተቀመጡ restrictions አንዳንድ አበዳሪዎች የብድር ውል ሲወስዱ የዲቪደንድ ሬት ላይ restriction ሊያስቀምጡ ይችላሉ በዛ ምክንያት ዲቪደንድ ሎወር ሊሆን ይችላል ዲምን ይለናል highly diversified ownership ኮርፖሬሽኑ ላይ የኦነርሺፕ የባለቤቶቹ ዳይቨርሲቲ ለሎወር ዲቪደንድ ምክንያት ሊሆን አይችልም ሶ ትክክለኛው መልስ ዲ ይሆናል ማለት ነው ኦኬ ውድ የፊደል ቲቺንግ ሚዲያ ቤተሰቦች በክፍል 3 ያዘጋጀውላችሁ ጥያቄዎች እነዚህን ይመስላሉ በቀጣይ ክፍል 4ን ይዤላችሁ ቀርባለሁ ቸርን ሰንብት